Samson Getu Balalo, the Moneta Technology Share Company, Vice President of Operations. Moneta Technologies is a bank that Amole Yemibali electronic digital payment platform. By July 18th, introduced our channel. This electronic payment platform, open the API alone, and the service provider integrate our goal. Payment aggregate payment and Macavan and Chile Mestil platform now on Charagno. E platform, Yetelayu channel luchin, even delivery channel luchin, Mataka Michelin. You get the best smartphone now, the internet which has a home, the USSD now, Yetelayu feature Selco Chile, Taradak Lamarek, Brotasavu, Enable Marek, the electronic payment platform. Amole, Bostu, Yetelayu digital content to Chalut, another digital content signal. የስልክ አየር ሰዓት ጀምሮ የዲኤስቲቪ ፔመንት እና ወደፊት ደግሞ ላውንች ምናረጋቸው የኮንቪኒየንስ ፔመንቶች እንደነ ዩቲሊቲ ፔመንት ኢንሹራንስ የአየር ቲኬት ያካተተ የኤሌክትሮኒክ ፔመንቶችን በሙሉ አንድ ላይ አግሪጌት አድርገን አሞሌ ውስጥ ከተናል። በዚህም በተጨማሪ አሞሌ በከተማችን ውስጥ የተለያዩ መርቸንቶችን ሪክሩት ያደረግን ህብረተሰቡ በሞባይል ዋሌቱ ላይ ያለውን ገንዘብ ኤሌክትሮኒካሊ መክፈል እንዲችል ሲገበያይ ይሄንን የመርቻንትና ኤጀንሲ ኔትወርክም አብረን ከዚህ ጋር በማስፋፋት ኢምፕሊመንት እያደረግን ያለ ነው። የዲጂታል ፔመንት ወይም የኤሌክትሮኒክ ፔመንት በትልቅ በፓዮኒር ሆኖ እንግዲህ በሚታወቀው የኬንያው ኤምፔሳ ነው። የኬንያ ኤምፔሳ የተለያዩ ፔመንቶችን በሞባይል በማድረግ ለከስተመሮቻቸው በሳፋሪኮም አማካኝነት ሰርቪስ ይሰጣሉ። አሞሌም ይህንን ሰርቪስ ለመስጠት ነው አብረን የተነሳ ነው። ኤሌክትሮኒክ ፔመንት ስንል ከተለያዩ አንግሎች ማየት እንችላለን። ከቤታችን ሆነን ኦንላይን ሆነን የምንከፍላቸው የሪሞት ፔመንቶች ወይንም ደግሞ በመርቻንቱ አቅራቢያ ሆነን መርቻንቱ ፊት ሆነን ወይም በሱቆችና በሱፐርማርኬቶች ሆነን በስልካችን ተጠቅመን መክፈል የምንችላቸው ፕላትፎርም ነው አሞሌ። አሞሌ ላይ በስልኮቻችን ደግሞ የፖይንት ኦፍ ሴል ተርሚናሎችን በአንድሮይድ የሚሰሩ ፖይንት ኦፍ ሴል ተርሚናሎችን በተለያዩ መርቸንቶች ሎኬሽኖች ላይ አስቀምጠናል። እነዚህ የፖይንት ኦፍ ሴል ተርሚናሎች ሱቆቹ፣ ሱፐርማርኬቶቹ ሰው መስተናገድ ሲችል እነሱን እየተጠቀመ ማስከፈል እንዲችሉ የሚያስችሉ ናቸው። የኤንኤፍሲ ወይም ደግሞ የኒር ፊልድ ኮሚኒኬሽን ካርድ ማንበብም የምንችልበት ቴክኖሎጂ ነው። አንድ ላይ ኢምቤድ አድርገን የሰራ ነው። ሶ እያንዳንዱ ከስተመር ከቤቱ ሆኖ ኦንላይን ከመክፈል ለሰው ገንዘብ ከመላክ አየር ሰዓት ከመግዛት የዲኤስቲቪ ፔመንቶች ከማድረግ እንዲሁም የተለያዩ ኤሌክትሮኒክ ፔመንቶችን ከማድረግ በተጨማሪ የፊዚካሊ በአንድ ሱቅ በመገኘት ለሚገዛቸው የማንኛዎቹም እቃዎች በአሞሌ መክፈል የሚችልበትን ቴክኖሎጂ ነው እንግዲህ ሞኔታና ዳሽን ለኢትዮጵያ ላውንች ያደረግነው በጁላይ 18። መርቸንት ሪክሩት አድርገናል፣ ኤጀንት ሪክሩት አድርገናል ስንል እነዚህ የተለያዩ መርቸንቶች የምንላቸው ሱቆች ሊሆኑ ይችላሉ፣ ሱፐር ማርኬት ሊሆን ይችላል፣ ሆቴል ሊሆን ይችላል። ኤኒ አውትሌት የራሳቸውን ሰርቪስ እና ፕሮዳክት የሚሸጥ በሙሉ ለእኛ መርቸንት ነው። እነዚህ መርቸንቶች እዚህ ሲስተም ላይ ስንመዘግባቸው የእነሱን ፕሮዳክት ሻይ ሊሆን ይችላል፣ ቡና ሊሆን ይችላል፣ ወተት ሊሆን ይችላል፣ አንድ ኪሎ ስኳር ሊሆን ይችላል፣ ያላቸውን ፕሮዳክቶች በሙሉ ሲሸጡ ገንዘብ ወይም ትራንዛክሽኑን በአሞሌ ማድረግ ይችላሉ። በአሞሌ ማድረግ ይችላሉ ስንል ደግሞ አሞሌ መቀበል ይችላሉ ማለት ነው። እና እነዚህን መርቸንቶች ሪክሩት የምናደርጋቸው ሱቆች ወይም ሱፐር ማርኬቶች ወይም አውትሌቶች የአሞሌን በመቀበል ለከስተመሮቻቸው የእነሱን ፕሮዳክቶች የእነሱን ሰርቪሶች መሸጥ ይችላሉ። ከዚሁም በመቀጠል ደግሞ በሌላ ደረጃ እየመዘገብን ያለነው ደግሞ ኤጀንቶች ናቸው። እነዚህ ኤጀንቶች ደግሞ የዳሽን ኤጀንቶች ይሆናሉ። ከዛ በኋላ ደግሞ ልክ አንድ ዳሽን ብራንች ሊሰጥ የሚችለውን ሰርቪሶች በሙሉ መስጠት ይችላሉ ማለት ነው። ካሽ ማድረግ ይችላሉ፣ አካውንታቸው ውስጥ ካሽ አውት ማድረግ ይችላሉ፣ ቶፕ አፕ ማድረግ ይችላሉ። በተጨማሪም ደግሞ እነዚህ የራሳቸውን ፕሮዳክቶች መሸጥ ይችላሉ። መርቻንት ሱፐር ማርኬት ሊሆን ይችላል፣ ፋርማሲ ሊሆን ይችላል፣ ስቴሽነሪ ሊሆን ይችላል፣ ሰፈር ውስጥ ያለ ሱቅ ሊሆን ይችላል። እንግዲህ ሁሉም ጋር ተደራሽነት ካለና ሁሉም ጋር ካደረሰን ህብረተሰቡ ደግሞ ሁሉ በሩ ላይ ከደረስንለት እና ትራንዛክት የሚያደርግበት ቦታ ላይ ከደረስን ከእንጀራና ከወተት ጀምሮ የተለያዩ ሆቴል ሰርቪሶችም
የኢትዮጵያ ኤርላይንስ የኢመሬትስ ቲኬቶችን ሁሉ መግዛት የሚችልበት ትልቅ ፕላትፎርም ነው።